Hello ተማሪዎች እንደምን አላችሁ? Welcome to the class for today which is grade 12 biology part 2. As you remember, at part 1 we have talked about what behavior is. Today we will talk about the impact and some features of nervous system. And don't forget to subscribe to the channel. Let's go. So the first topic is the impact of the study of animal behavior on human society. ምን ማለት ነው? የእንስሳትን ባህሪ ማጥናት በሰው ልጆች ላይ ያለው አስተዋጽኦ ምንድነው፣ ኢምፓክቱ ምንድነው የሚለው ነገር ለማየት እንሞክራለን። Main problems in human society are related to environmental and behavioral and also genetics and behavior. አብዛኛው ሰዎች ላይ የሚታይ ፕሮብሌሞች የጤና ሊሆን ይችላል ወይ የስነ ባህሪ ሊሆን ይችላል። ችግሮች ከምን ጋር ይገናኛላችሁ? ኢንቫይሮንመንት ከቢሄቪየር ጋር ያለው ትስስር፣ አካባቢያችን በባህሪያችን ያለው ተጽዕኖ ወይም ደግሞ ትስስር ምንድነው? and also the genetics and behavior. የጄኔቲክስ ማለት የዘር ውርስ ቅንብር ማለት ነው። I hope you have learned about this genetics concept. የሰዎቹ የዘር ቅንብርና behavior ነው። ስለዚህ እነዚህ ነገሮች ማጥናት ኢንቫይሮንመንትን የእንስሳትን behavior ማጥናት ለማስተዋጽኦ ያደርጋል። ለሰዎች ፕሮብሌሞች መፍትሄ ለማግኘት ያግዛል ነው። ለምን የሰዎች አብዛኞቹ ችግሮች የሚነሱት አንድም ኢንቫይሮንመንቱ ከቢሄቪየር ጋር ያላቸው ተጽዕኖ ወይም ሪሌሽንሺፕ ነው። ሁለተኛው የስነ ባህሪ የዘር ጄኔቲክስ ቅንብሩ በቢሄቪየር ላይ የሚያደርሰው ተጽዕኖ ነው። ስለዚህ ቢሄቪየር የምንለው ኢንቫይሮንመንትና የጄኔቲክስ የአካባቢና የዘር ውርስ ቅንብር ስለሆነ ሌሎች እንስሳቶችን በማጥናት ሰው ጋር ያለውን ችግሮች ለመፍታት ያግዛል ማለት ነው። the other point, animal behavior as a base for interpreting human society and understanding possible causes of problems in society. ስለዚህ የእንስሳትን ቢሄቪየር ለማጥናት የእንስሳትን ቢሄቪየር ማጥናት የሰዎችን ቢሄቪየር ሂውማን ሶሳይቲ ኢንተርፕሬቲንግ ለማድረግ ቢሄቪየራቸው ኢንተርፕሬት ለማድረግ and understand possible causes of the problem. understand ማለት የችግሩ ምንጭ አንደርስታንድ ለማድረግ እና ኮዝ ፕሮብሌም ኮዙን ለማግኘት ያግዛል ነው። ስለዚህ እንስሳትን ባህሪ ስናጠና ሰዎች ላይ አስተዋጽኦ ይኖራል። ይሄም እንደሚለው የሰዎችን ቢሄቪየራቸውን ኢንተርፕሬት በማድረግ በመተርጎም አንደርስታንድ በመረዳትና ፖሲብል ኮዝ ኦፍ ዘ ፕሮብሌም ኢን ሶሳይቲ በማህበሩ ውስጥ ይሄ ችግር ለምን መጣ የሚለውን ኮዙን ለማጥናት ያግዛል ማለት ነው። ስለዚህ ያው እንደምታውቁት በብዙ ጊዜ መድኃኒት ሲሰራ ቀጥታ ሰዎች ላይ የሚሞከረው ምንድነው? እንስሳት ላይ ይሞከራል። ለምሳሌ አንዱ የሚሞከርባት ቤስ የምትባለው አይጥ ናት። ለምን? ክሮሞዞም ነምበሯ ከሰው ጋር ስለሚቀራረብ እሱ ላይ የሰራ መድኃኒት ሰዎች ላይ የመስራት እድል አለው ማለት ነው። ሶ ይሄ ያግዛል። ሌላው ስፔሲፊክ ኤግዛምፕልስ ኢንክሉድስ ለምሳሌ ሰዎች የእንስሳትን ባህሪ በማጥናት ሰዎች ላይ ያለውን ትስስር እንዴት አፕላይ ማድረግ ይቻላል የሚል ለማየት ኤግዛምፕል let's see three examples. The first research by Duval on chimpanzee and monkeys. ቺምፓንዚዎች ላይ እና ሞንኪዎች ላይ ሪሰርቸር ዲዋል የሚባል ሳይንቲስት የሰራው ሪሰርች እናያለን። has illustrated the importance of cooperation and reconciliation in social groups. በቺምፓንዚዎች ላይ በዝንጀሮዎች ላይ የሰራው ሪሰርች ምንድነው ያደረገው? እንዲጣሉ ምናምን ከተደረገ በኋላ ሪሰርች የሰራው ምንድነው? ኮኦፕሬሽን መተባበርና ሪኮንሲሊዬሽን ከጠብ በኋላ ደግሞ አብሮ መታረቅ በጋራ መኖር በግሩፕ ውስጥ አስፈላጊነቱን ያሳዩ ምን በመጠቀም ነው? ቺምፓንዚዎች ላይ ሞንኪ ላይ ሪሰርች በመስራት ነው ማለት ነው። ስለዚህ ኮኦፕሬሽን መተባበርና ሪኮንሲሊዬሽን ማለት መታረቅ ከተጣሉ በኋላ እንስሳዎቹ በግሩፕ ከተጣሉ በኋላ ከተወሰኑ በኋላ ታርቀው አብሮ የጋራ ጥራት ሊያጠቁ ይችላሉ፣ አብሮ ሊኖሩ ይችላሉ። ይሄ ሪኮንሲሊዬሽን ነው። ስለዚህ ይሄ ምን ያህል ኢምፖርታንት እንደሆነ ያስፈልጋል ማለት ነው፣ ያሳያል ማለት ነው። so the other point, this work has implications for aggressive behavior among human beings. ይሄ አግሬሲቭ የሆነ ቢሄቪየር ያለው አግሬሲቭ ማለት ምንድነው? ይሄ ሞገደኝነት ወይም ደግሞ ለከኝነት ባህሪ ያላቸውን ሰዎችን እንዴት አድርጎ ሃምብል ማድረግ እንዴት አድርጎ መያዝ እንደሚቻል ከዲዋል ሪሰርች መውሰድ ይቻላል ማለት ነው። the second work regarding the impact of animal behavior on human society. The second point, an example of the impact of study animal behavior on human society is Harlow's work. Harlow's work has a research on social development in rhesus monkeys. ለዚህ የረንሰስ የሚባለው የዝንጀሮ ዝርያዎች ላይ ሪሰርች የሰራ ሰውዬ ነው ሃርሎስ ወርክ የሚባለው ወይም ሃርሎስ የሚባለው ሳይንቲስት has been a major of importance to the theories of child development and attachment formation. ይሄ ደግሞ የሱ ሬንሰስ ሞንኪ ላይ ያጠናው ጥናት ምንድነው ግብአቱ ለሰው ልጆች
ቻይልድ ዴቨሎፕመንት እንዴት ይከናወናል የህፃናት እድገት ከተወለዱ ጀምሮ እድገታቸው እንዴት ይከናወናል እንዴት አይምሮአቸው እንዴት ያደርጋል እንዴት ነው ከሰዎች ጋር ያላቸው ሪሌሽንሺፕ የሚጠናከር የሚለው ነገር ለማጥናትና መልስ ለመስጠት ኤንድ ኦልሶ አታችመንት አንድን ጉዳይ ከሌላ ነገር ጋር አያይዘው አታችመንት የሚባለው እንዴት ነው ፎርም የሚደረጉ ለምሳሌ እናቱን ሲያይ ጡት ትዝ ይለዋል ይሄ እንዴት መጣ የሚለው ነገር ለመመለስ የሱ ስራ ዝንጀሮች የሰራው ስራ አስተዋጽኦ አድርጓል the third point regarding the example of animal behavior to human society basic research on circadian and other endogenous rhythms ኦርጋኒዝሞች ላይ ወይም ደግሞ አኒማል እንስሳቶች ላይ circadian or endogenous rhythms የሚባሉ እዚህ ማለት ልክ እንደ ሰዓቱን እየጠበቁ ልክ እንደ አንድ ሰርክል እንደሆነ ነገር በ24 ሰዓት እየጠበቁ የሚከናወኑ ክስተቶች ማለት ነው እነዚህ circadian rhythms ብለን እንጠራቸዋለን circadian rhythms means are adjust to the local environment by external which include light temperature and others ሌሎችም እንደ ቴምፕሬቸር ሙቀት ሊሆን ይችላል ላይት ሊሆን ይችላል ይሄንን በማንበብ አንድ ኦርጋኒዝም የሚሰጠው ሪስፖንስ ማለት ለምሳሌ ማታ ሲጨልም መተኛት እንዳለብን ሴንስ እናደርጋለን ሲነጋ ደግሞ አይምሮአችን ይነቃል ይሄ circadian rhythm ብለን እንጠራዋለን ስለዚህ ይሄ circadian rhythmoች ኦርጋኒዝም የሚከናወኑ እንዴት ሰዎች ላይም ተጽዕኖ አለው የሚለው ነገር እንዴት ሰዎች ላይ መተግበር ይችላል የሚለው ነገር ለማሳየት የሞከረ ነው so animals has led to research relevant to humans in areas such as coping with jet lag and as or shifting work እንዴት ሊተገበር እንደሚችል ማሳየት ይቻላል ማለት ነው ማሳየት ወይም ደግሞ እዛ መተግበር ይቻላል shifting work ማለት ለምሳሌ አንዳንድ መስሪያ ቤት እንደ አየር መንገድ የመሳሰሉት ማታ የሚገባል ጤና ጣቢያ ሆስፒታሎች ላይ እንደዚህ ጤና ባለሙያዎች ላይ ቀን የሚሰሩ አሉ ማታ የሚሰሩ አሉ ስለዚህ ይሄንን እንዴት ነው አጀስት ማድረግ shifting working እንዴት ኢፌክት ማድረግ ይችላል በሚለው ለማየት circadian rhythmoቹ መጀመሪያ የአንድ ኦርጋን ተጣንቶ ወደ ሰው ይመጣል ማለት ነው ስለዚህ የሰዎች የባህሪ ለማስተካከል ሞዲፋይ ለማድረግ ምን ያስፈልጋል መጀመሪያ እንስሳትን behavior ማጥናት ያስፈልጋል ማለት ነው The other point, the impact of the study of animal behavior on neuroscience. የእንስሳትን behavior ማጥናት በneuroscience ኒውሮ ማለት የነርቭ አንዷ ሴል ማለት ኒውሮ የምትባለው ስለዚህ በነርቭ ስርዓት ውስጥ ያለው አስተዋጽኦ ምንድን ነው የሚለው ያህል neurology allows neurobiologists to focus their studies on specific stimuli and specific response to determine neural pathway ምን ማለት ነው neural pathway ምን ማለት ነው ኢቶሎጂ ማለት ስለ ባህሪ ማጥናት ኒውሮ ማለት ደግሞ ነርቭ ነው ስለዚህ በባህሪ ውስጥ አንድ ባህሪ በማንጸባረቅ በማከናወን በመግለጽ ውስጥ የኒውሮን ፓዝዌይ እንዴት ነው የሚለው ነገር ለማጥናት ያስፈልጋል ስለዚህ ኒውሮሳይንስ ውስጥ behavior ማጥናት ያስፈልጋል ስለዚህ አሎስ ኒውሮባዮሎጂስት ማለት የኒውሮን የሚያጠኑ ባዮሎጂስቶች ማለት ነው ጀስት እንስሳትን የሚያጠኑ ዞሎጂስት እንደምንላቸው ደግሞ ኒውሮን ላይ ተመርኩዞ ኒውሮን ማለት የነርቭ ሴል አንዷ ቅንጣት ኒውሮን የምትባለው አስተኛ ተምራችሁ አይሆፕ ሶ ለአንድ ስቲሙላይ ለአንድ አካባቢ የሚፈጠር ወይም ውስጣዊ ሊሆን ይችላል ወይም ኤክስተርናል ስቲሙላይ እንለዋለን ለውጡን መልእክቱን ስፔሲፊክ ሪስፖንስ ዛ ሪስፖንስ እንዴት ነው የሚመጣው ሲሄድስ ምን ይመስላል ፓዝዌይም እንዴት ነው የሚለው ነገር በነርቭ ላይ እንዴት ይሄዳል የሚለው ነገር ለማጥናት ይሞክር ይሄ እንዴት ማለት ነው ለምሳሌ አንድ ህፃን ልጅ እናቱ ስትመጣ ጀስት ጡት ይዛለት ወይ ወተት ይዛ እንደምትወጣ ስለሚያውቅ ይሄ መልእክት እናቱ ስትመጣ አይምሮ ሪኮግናይዝ ያደርጋል ለብሬን መልእክት ያስተላልፋል ስለዚህ ሪአክሽን ያሳያል ወይ ደስ ይለዋል የመፈንጠዝ ነገር ሊያሳይ ይችላል ሶ ይሄ ፓዝዌዩን መንገዱ እንዴት ነው የሚለው ነገር በኒውሮኖች ላይ ለማጥናት የግድ ምን ያስፈልጋል መጀመሪያ አኒማል ቢሄቪየር መጣት አኒማል ቢሄቪየር ካጠና በኋላ ነው ወደ ሰዎች መተግበር የምንችለው ማለት ነው እዚህ አዘ this to demonstrate the influence of behavior in social organization or physiological and cellular processes ምን ማለት ነው የኒውራል ፓዝዌይ ስንል ምን ሊያጠና ይችላል behavior እንዴት አክት ያደርጋል ልጁ ሊሰቅ ይችላል ለምሳሌ እናቱን ሲያይ ሶሻል ኦርጋናይዜሽን በማህበር ውስጥ ያለው ትስስር ይመስላል ለምሳሌ አንድ ህፃን ልጅ እናትና 4 ሰው ተስቀምጣችሁ 6 ወር 3 ወር ልጅ 10 ሰው ተስቀምጣችሁ ብታውት ወደ እናቱ ነው የሚሄድ ይሄ ሶሻል ኦርጋናይዜሽን እንዴት መጣ ፊዚዮሎጂካል ስንል ለምሳሌ ፊዚዮሎጂ የሴሎቹ እንቅስቃሴ ማለት ነው ፊዚዮሎጂ ማለት ፈንክሽኒንግ ኦፍ ሴል ማለት ነው ልጁ ሴሎቹ እንዴት ይደሰታሉ ሴሉ ጋር የተፈጠረው ነገር ነው ኤክስፕረስ የሚገልጸው ሴሉላር ፕሮሰስ ሴሎቹ እንዴት ሪአክት ያደርጋሉ የሚለው ነገር ለመመለስ ያስችላል ነው ሶ variation in social environment can be በሶሻል environment ውስጥ በማህበረሰብ ውስጥ ያለው variation እንዴት ሊፈጠር ይችላል ነው inhibit or stimulate ovulation ለምሳሌ ኒውሮ ኢቲዮሎጂ ላይ አንዳንዶቹ
አንዳንዶቹ እንቅስቃሴዎች እንዴት ነው የሚመጡት ለውጦች የሚለውን ነገር ለማየት እንሞክራለን። ለምሳሌ ቫሪዬሽን ኢን ሶሻል ኢንቫይሮንመንት ስንል በሶሻል ኢንቫይሮንመንት በማህበረሰብ ውስጥ ያለው ለውጥ እንዴት ነው የሚመጣው የሚለውን ስንል ኢንሂቢት ኦር ስቲሙሌት ኦቭዩሌሽን። ኢንሂቢት ማለት ማስቆም ነው። ስቲሙሌት ደግሞ ማነቃቃት። ኦቭዩሌሽን ማለት የሴቶች በየ14 ቀኑ እንቁላል የሚያዳብሩበት ሂደት ነው ኦቭዩሌሽን ብለን እንጠራለን። ስለዚህ ይሄ ያነቃቃ ወይም ደግሞ ያኮስሳል ማለት ነው። ሌላው ኢንዲዩስ ሚስካሬጅስ ኤንድ ሶ ኦን ያለ ጊዜ ሚስካሬጅ ማለት ያለ ጊዜ መወለድ ነው። እሱን ያስወግድ ይችላል። ኤንድ ኦልሶ ዘ ኒውራል ፓዝዌይስ ፎር ዘስ ኢፌክትስ አር ቢንግ ስተዲድ። ስለዚህ ይሄ ኢንሂቢት ኦር ስቲሙሌት ኦቭዩሌሽንን ወይም ደግሞ ሚስካሬጅን ሲፈጠር ኒውራል ፓዝዌይ ምን ይመስላል በነርቭ ሴልስ ላይ በኒውሮ ብለመንጣት ነርቭ ሴል ላይ እንዴት ሊሄድ የሚችለው ነገር ሊያጠና ይችላል። ስለዚህ ይሄ ኒውሮ ኢቶሎጂ ላይ የራሱ አስተዋጽኦ አለው። ሶ the quality of social environment has a direct effect on immune system functioning። ስለዚህ ሶሻል ኢንቫይሮንመንታችን ወይም ደግሞ ማህበረሰባዊ መዋቅራችን ሶሻል ኢንቫይሮንመንት የምንጠራው ማህበረሰባዊ መዋቅር ማለት ነው። ኳሊቲ ከሆነ has a direct effect on immune system functioning። ስለዚህ ኢሚዩን ሲስተማችን ላይ የራሱ የሆነ ተጽዕኖ አለው። ስለዚህ ተመልከቱ ሶሻል ኢንቫይሮንመንት አሁን ኤክስተርናል የሆነ ነገር ነው። ቫይረስ ይሄ ምናችን ላይ ተጽዕኖ አለው? ኢሚዩን ሲስተማችን በሽታ መከላከል ተጽዕኖ አለው። ይሄ እንዴት ይጠናል? በኒውሮ ሳይንስ ይጠናል። ኒውሮ ሳይንስ ለማጥናት ደግሞ ከምን እንጀምራለን? ኒውሮ ኢቶሎጂ ባህሪንና ነርቭ ላይ ያለውን ትስስር በማጥናት ሊከናወን ይችላል ማለት ነው። The other point is the impact of the study of animal behavior or management of the environments and resources። ሌላው ደግሞ animal behavior ማጥናት ምን ያስተዋጽኦ አለው ማለት ነው? management of environment and resources environmentታችን አካባቢያችንና በአካባቢ ያሉትን ሀብቶች ማኔጅ ማድረግ ላይ አስተዋጽኦ አለው ማለት ነው። ስለዚህ ለምሳሌ how salmon migrate back to their home streams has taught as much as about the mechanisms of migration። ለምሳሌ ሳልሞን የሚባል የአሳ ዝርያ ማይግሬት ያደርጋል። ማይግሬት የሚያደርገው ምንድነው? የሆነ የሚመቸው ኢንቫይሮንመንት ሲኖር እድገቱ እስከሚጨርስ ወደ ኦሽን ይሄዳል። ከዛ ፍሬሽ ዋተር እየቀየረ ይኖራል። ይሄ ማይግሬሽንን ምንድነው የሚያመጣው ተጽዕኖ የሚለው ነገር ይሄን ባህሪውን በማጥናት ማይግሬት የሚያደርግበትን ወቅት መቼ የሚልተው በማጥናት አካባቢያችንና ሪሶርሳችን በአግባቡ እንድንጠቀም ያስችለናል። ለምሳሌ the salmon fish begins their life in fresh water። ይሄ salmon fish የሚባል መጀመሪያ የሚፈለፈል ነው ፍሬሽ ዋተር ነው። ፍሬሽ ዋተር in essence have no salt ማለት ነው። ኦሽን ዋተር ሶልቲ ዋተር ነው የሚባል የውቅያኖስ ውሃ ሶልቲ ዋተር ነው። ጨው ያለው ሄራስ እንደነ ሐይቆች የመሳሰሉት ወይ ነው ፍሬሽ ዋተር ብላቸው ከጨው አንጻር ነፃ የሆኑ ናቸው። ጨዋማ ያልሆኑ ውሃዎችን ነው ፍሬሽ ዋተር ብለምንጠራቸው። so the salmon fish begins their life in fresh water። መጀመሪያ መፈልፈል የሚጀምሩት ፍሬሽ ዋተር ያለበት አካባቢ ይፈልፈላሉ። and migrate to the ocean to feed and grow። ለማደግና እድገታቸውን ምግብ ለማግኘት ሲሉ ወደ ማይግሬት ያደርጋሉ ወደ ኦሽን ሲሄድ ኦሽን ምንድነው? ሶልት ዋተር ነው። and return to fresh water to spam one። ስለዚህ እድገታቸውን ከጨረሱና በደንብ ካደጉ ተመልሰው ይመጣሉ ወደ ፍሬሽ ዋተር ይመጣሉ። ወደ ፍሬሽ ዋተር ያለበት አካባቢ ወይም ደግሞ ጨዋማ ወደ ሆነ አካባቢ ይመጣሉ ነው። so has also helped in the development of a salmon fish industry in the Great Lakes of USA። ይሄ በተለይ USA አካባቢ ላይ የአሳው ምርት መቼ መሰብሰብ እንዳለበት ለመወሰን ይችላል ማለት ነው። ማይግሬሽናቸውን ፓተርኑን በማየት ማይግሬት የሚያደርጉትን ቢሄቪየር በማጥናት መቼ ነው የአሳ ምርቱን ማሳደግ የሚችል የሚለው ነገር በዩኤስኤ ተገብሩበታል ማለት ነው። እኛ ጋር ያለን ሳይንስ የዳበረ ስላልሆነ ነው። so neurology of honeybees for gauging behavior has a given important information about mechanism of pollination። ስለዚህ የንቦች ፎሬጂንግን ወይም ደግሞ ይሄ አበባ የሚሰበስቡበትን ሂደትን በማጥናት ሜካኒዝም ኦፍ ፖሊኔሽን እንዴት ሊያከናውኑ እንደሚችሉ ማጥናት ይቻላል ማለት ነው። ስለዚህ ሪሶርሳችን በትክክል መጠቀም እንችላለን። ዘሩ ስለዚህ ፖሊኔሽን መቼ ይከናወናል ስንል አበባው መቼ ይደቀናል፣ አበባው ከተደቀ በኋላ ሲድ መቼ ይገኛል፣ ፍሩት መቼ ይገኛል የሚለው ነገር መተንተንና ማስረዳት ይቻላል። ስለዚህ በዚህ መልኩ ምርታችን ማሳደግ ሁሉ አስተዋጽኦ ይኖራል ማለት ነው። which in turn has been important for plant breeding and propagation። ስለዚህ የንቦችን ፎሬጂንግ ቢሄቪየር በመከተል ወይም ደግሞ ማር የሚቀስሙበት ማን ነው ኔክታር ብለን የምንጠራው ነው ኮምፓውንድ በሚሰበስቡበት ጊዜ ያለውን ፓተርን በመከተል ቢሄቪየራቸውን በማየት ፖሊኔሽን እንዴት እንደሚከናወን ፖሊኔሽን ሲከናወን እንዴት ደግሞ ብሪዲንግ ተክሎችን ማዳቀል እንደሚቻል ፕሮፓጌት ማለት ደግሞ ያለ ፕሮፓጌት ማዳቀል ነው ያለ ይሄኛው ኤሴክሹዋል ፕሮፓጌሽን ኤሴክሹዋል ሲሆን ስለዚህ ተክሎችን እንዴት ማዳቀል ይችላል የሚለው ነገር መመለስ ወይም ደግሞ መተግበር ይቻላል ማለት ነው። The other point is the impact of the study of animal behavior on animal welfare። ይሄ ሌላው ደግሞ የአኒማል ቢሄቪየር ማጥናት
ለምንድነው አስተዋጽኦ ያለው ስንል አኒማል ዌልፌር ነው የእንስሳትን ደህንነት ለማስጠበቅ ዌልፌር እንለዋለን የእንስሳትን ደህንነት ለማስጠበቅ ነው such research has ensured reasonable and effective standards for the care and well-being of research animals እንስሳቶቹ ሪሰርች እናከናውንባቸው እንደፈለገ እንስሳት ስለሆኑ ሪሰርች እናከናውንባቸው መባል አይቻልም ኢራሽናል ነው ህገ ወጥ ነው ማለት ነው ልክ ሳይንስ ብናከናውንም ሳይንስ ስናከናውን የእንስሳቱን መብት መጣጣስ የለበትም ነው ሳይንሱ የሚለው ለምሳሌ ወደ ማርስ ከዚህ በፊት ነፍሳት ዝንጀሮች ተልከው ነበር ውሻዎች ተልከው ያውቃሉ ይሄን በሚኖርበት ጊዜ በዓለም አቀፍ ደረጃ ሲወገዝ ነበር ለምን ይሄ ለእንስሳት መብት መጣስ ነው ስለዚህ ማደረግ የለበትም የሚከራከሩ ነበሩ አክቹአሊ ለኛ ጋር ብዙ ተልምራለም ግን በሰለጠኑ ሀገሮች ላይ ለእንስሳት መብት የሚከራከር የሚቆም ተቋም አለ ማለት ነው ሶ well-being in research animals መከናወን well-being እንደ መጠበቅ አለበት ደህንነታቸው መጠበቅ አለበት ስንል improved conditions for farm animals የእንስሳት የእርሻ እንስሳት farm animals የእርሻ እንስሳትን እንትን improve ማድረግ እንችላለን ሌላው breeding of endangered species በመጥፋት endangered ማለት የመጥፋት ስጋት የተጋረጠባቸው እንስሳት ዝርያ species ዝርያ ማለት ነው breeding እያዳቀሉ ቁጥራቸውን እንዴት ማያዳቅ breeding እያዳቀሉ ቁጥራቸውን እንዴት መጨመር እንደምንችል ሌላ proper care for companion animals ለውድድር የሚያገለግሉ እንስሳትን እነሱን ኬር ማድረግ እንዴት እንዳለብን ይሄን ማድረግ እንዳለብን ባህሪያቸውን በማጥራት መተግበር እንችላለን ማለት ነው The impact of the study of animal behavior in science education የአኒማል behavior ማጥናት የሳይንስ ትምህርት ሳካምኩ ለማስጣት ያስችላል In some countries there is a concern about the lack of interest in science and the fact that women and minority groups are underrepresented in science በተወሰኑ ሀገሮች እንደ በተለይ ደግሞ ብዙ ጊዜ ተጋላጭ የአፍሪካ ሀገሮች ናቸው ሌሎች ኤዥያዎች ሊሆኑ ይችላሉ anyhow ግን በሳይንሱ ውስጥ lack of interest in science ለሳይንስ ትምህርት ትኩረት አለመስጠት and the fact that women and minority ሴቶችና አናሳ ብሔረሰቦች minority ማለት አናሳ የሆኑ ናቸው groups are underrepresented in science በሳይንሱ በትክክል አለመወከል ለምሳሌ ኢትዮጵያ ውስጥ ሆነ ሌላ ቦታ ላይ የትምህርት ዩኒቨርሲቲ የወንዶቹ ተማሪዎች ቁጥርና ሴቶቹ ተማሪዎች ቁጥር የሚወዳደር አይደለም ይሄንን ለመቅረፍ የሚያስፈልጋ ሳይንስ ኤዱኬሽን ላይ የአኒማል ቢሄቪየር በማጥናት ሳይንስ ኤዱኬሽን ላይ ማስተዋጽኦ ማድረግ ይቻላል ማሳደግ ይቻላል ለምን ማይኖሪቲ ግሩፖችን ማሳደግ ይቻላል and also women የሴቶች ተሳትፎ ማሳደግ ይቻላል ነው ስለዚህ courses at universities in animal behavior and behavioral ecology often interest students in behavioral biology ስለዚህ behavioral biology ላይ ሴቶችንና ማይኖሪቲ ግሩፖችን ለማሳተፍ አስተዋጽኦ ሳይንስ ኤዱኬሽን ሲስፋፋ አኒማል behavior ማጥናት ወሳኝነት አለው ወይ አስተዋጽኦ አለው ማለት ነው So far we talk about 5.1 what behavior is behavior ምንድነውና ኢምፓክቶቹ ማጥናት ማስፈላጊ የሚለውን ላይ ተሞክረን now it's time to talk about the second main point of the unit known as 5.2 innate behavior ምንድነው የሚለውን ለማየት እንሞክራለን innate means inborn ማለት ነው innate የሚለው ቃል አብሮ ስነቡልድ ያለን ጸጋ ማለት ነው so innate behavior is a behavior that is present or potentially at birth or hatching organism ከተወለደ ጊዜ ጀምሮ or else hatching ናት ለምሳሌ ወፎች ኮሬ ይፈለፈሉ ስለሆነ ከተፈለፈለበት ጊዜ ጀምሮ አብሮት የሚኖር ባህሪ ስለሆነ as innate behavior ብለን ተብሎ it does not have to be learned innate behavior ስንል ትምህርት አይፈልግም however ይሁን እንጂ this is not quite the same as saying that the behavior is coded for directly in the genes ይሄ ማለት ነው ስንል ትምህርት አይፈልግም ስንል ግን እንደ ጂን እንደ ያፍንጫ ቅርጽ ወይም የከንፈር ቅርጽ የአይን ቀለማችን ወይም እንደ ቆዳ ቀለማችን ወይም እንደ መልካችን ኮድድ የሆነ ነው ማለት ግን አይደለም ነው ስለዚህ የተማርነው አይደለም ይያለ ነው የተማርነው አይደለም ተወጣ ያገኘነው ስንል ግን እንደ የዘር ውርስ ቅንብሮች ለምሳሌ አፍንጫው ከሌ አባቱን ይመስላል አይኑ ከሌ እናቱን ይመስላል እንደሚባለው ኮድድ የሆነ በጄኔቲክስ የተቀናበረ አይደለም ማለት ነው ተወልዶ ያገኘነው ብንሆንም ኮዱን ማን ነው ባህሪውን ልክ እንደ ጄኔቲክስ ግን በመዋቅር የተላለፈ አይደለም ማለት ነው በዘር ውስጥ የተላለፈ አይደለም ማለት ነው ስንኖር ጀምሮ ውስጣችን ተቀብሮ ያለ ባህሪ ነው ማለት ነው there is not a gene that directly code for picking mothers a big
ማለት ነው ጂን የለም ጂን ማለት የዘር ውርስ ቅንብር ነው ለምሳሌ እነዚህ ወፍ ስታያቸው እናቲቱ ምግብ ይዛ ስትመጣ የኛው ጫጩቱ አፉን ከፍቶ ይቀበላል ይሄንን ሊያስፈጽም የሚችል በዘር ውርስ የተገኘ ተላለፈ ነገር የለም ግን ምን አለ ኢኔት ቢሄቪየር አለ አብሮ ሲወል ጀምሮ የነበረ ፖቴንሻል ቢሄቪየር አለ ያን ብቻ የሚተገበረው እንጂ ያን ተላልፍ የሚያደርግ እንደ ጄኔቲክስ የሚጠና የዘር ውርስ ቅንብር ወይም ጄኔቲክ ኮድ የለውም ማለት ነው types of innate behavior ምን ማለት ነው የሚለው ቀጥተን ደግሞ types of innate behaviorዎችን እናያለን የኢኔት behavior አይነቶችን እናያት ሞክራለን there are three types of innate behavior ሶስት አይነት የኢኔት behavior ወይም ደግሞ በስነወል ጀምሮ ያሉን ባህሪዎች አሉ the first one is reflex actions ብለን እንጠራቸዋለን reflex actions the simplest of the innate behavior ብለን ከመንጠራቸው በጣም simplest የሚባለው reflex action a single action is performed in response to a specific stimulus ሲንግል ሪአክሽን ማለት አንድ ለሆነ ለውጥ ስቲሙለስ ማለት መልእክት ከውጭ መጣ ነው ከውስጥ ይችላል ኤኒ ቼንጅ ወይም ደግሞ መልእክት ማለት ነው ሲንግል አክሽን እንሰጣለን መልስ እንሰጣለን ማለት ነው ሶ they are nearly always protective ብዙ ጊዜ ፕሮቴክቲቭ ናቸው የሪፍሌክስ አክሽንስ always protective ናቸው መከላከል ለምሳሌ ከዚህ መካከል አሁን for example the withdrawal of reflex in which a limb is moved from a stimulus such as heat or pain ትኩስ ነገር ስትነኩ ወይም ሳት ነገር እጃችሁ ድጋሚ ነካችሁ እጃችሁ withdraw ታደርጋላችሁ ቶሎ ብላ ታነሳላችሁ or else ወደ አይናችሁ የሆነ ነገር እየበረረ መጥቶ ሊገባ አይናችሁ ይጨፈራል ይሄ types of reflex action ወይ አፈጫችሁ ላይ የሆነች ነገር ስትገባ ያስነጥሳችኋል ይሄ ስኒዚንግ ብለን እንጠራው ማስነጠስ types of reflex action anyhow ብዙ ጊዜ reflex actions ምንድናቸው ዚያ ፕሮቴክቲቭ ናቸው እኛ ከአደጋ ለመከላከል የሚከናወኑ ናቸው these are one form of innate behavior the second group known as orientational means such as kinetics and taxis ናቸው taxis ይሄ ባለፈው አይተነዋል of woodlice and other simple animals kinetics እና taxis አንዱ የorientational ናቸው ምንድነው ስለዚህ complex behavior simple አይደሉም complex behavior ናቸው results in the organism behaving in a way that is most likely to move from unfavorable condition and remain in favorable condition ኦርጋኒዝሙ የማይፈልገውን አይነት በመሸሽ የማይፈልገውን አጋጣሚ ሁኔታዎች ሲፈገጥሙት እሱን በመሸሽ ወደ ፋቮራብል ኮንዲሽን ወደሚፈልጋቸው ሁኔታዎች መሄድ ባለፈው ታስታውሱ ከስለ woodlice ስናወራ ብርሃን ስለማይወዱ ብርሃኑን እየሸሹ ወደ ጨለማ ይሄዳሉ ይሄ ኦሪየንቴሽናል ነው አቅጣጫ ተከትሎ የሚደረግ ከሆነ ነው as orientational innate behavior ብለን እንጠራዋለን ማለት ነው the third type of behavior also let's see the third type of innate behavior is instinctive behavior በመንጠራው instinctive behaviors the most complex behaviors እስካሁን ካየናቸው ኮምፕሌክስ ነው ከሲምፕል ጀምረን ያየን ኦሪየንቴሽን ያየን ቀጥሎ ኢንስቲንክቲቭ ያየን ስለዚህ ኮምፕሌክሲቲ እየጨመረ ነው the most complex innate behavior is instinctive behavior but there is always a fixed action pattern for each stimulus ፓተርን አለው ራሱ የተጠበቀ የሚጓዝበት ፓተርን አለው ነው ፓተርን የሚከተለው መንገድ አለ ነው once begun ከተጀመረ በኋላ the fixed action pattern is carried out to the completion even if other stimulus intervene ማለት ነው ይሄ instinctive behavior ነው አንድ የሆነ ለምሳሌ እንበልና ብርሃን የማይፈልግ ከሆነ ዋናው ስራው ምንድነው ብርሃኑ እየሸሸ መሄድ ነው መሀል ላይ ግን ድምጽ ቢመጣ ድምጹ ሪስፖንስ አያደርግም ነው ሉክ ለምሳሌ አንድ ትልን ነው ወስደን ብርሃን የማይፈልግ ከሆነ ወደ ጨለማው እያመለጠ ያለ በመሃል ላይ የሆነ በርሚም ቢንኳን የሆነ ድምጽ የሚፈልግ የሚሰማው ለዛ ሪስፖንስ ያደርጋል አንዱን ብቻ ተከትሎ ነው የሚከተለው ነው እና ኢንተርቬንን አይቀበልም አንድ ሪስፖንስ ሲጨርስ ያንን ሪስፖንስ ሳይጨርስ ሌላ ነገር ማስተናገድ ናቸው ስለሆነ instinctive behavior ብለን እንጠራዋለን ማለት the most complex type of behavior ነው ማለት Examples of innate behavior include the withdrawal of your hand from those objects, a reflex action of group, blinking when some just gets into your eye. The other, the kinetics of woodlice in responding to the change in light intensity and humidity, a orientational not group. In this building, we watch ጎጆ መስራት ቁጭ ብሎ ተመረው አይደለም ሲፈለፈሉ ጎጆ መስራት ሳንደ ሳረጋለ ተብራ ተመራሉ ፈመገረባው ኢንስቲንክቲቭ ቢሄቪየር ነው ኢንስቲንክቲቭ ነው ሌላው ኢምፕሪንቲንግ ማለት ልክ መጀመሪያ ሲፈለፈል ወይም ዶሮ እንቁላል ሲፈለፈል ወይም ደግሞ ሲወለድ የሆነ የሚሄድ ነገር ካገኘሁት ያለው ነገር ያን ተከትሎ የሚሄድ ኢምፕሪንቲንግ ብለን በኋላ እንዳያል በስፋት እናየዋለን ኢንስቲንክቲቭ ነው ይሄም waving a web ሸረሪቶች የሸረሪት የሚያገደሩበት መንገድ also instinctive behaviors are groups of innate behaviors የሚመደቡ ናቸው some of them are reflex some of them are orientational and the last third are they are instinctive in nature which are the most complex ናቸው ማለት ነው የመጨረሻው ሶስት
The next topic, how are human reflex action brought about? የሪፍሌክስ አክሽን ሰዎች ላይ እንዴት ይከናወናል የሚለው ለማየት እንሞክራለን። Two main kinds of reflex actions ሁለት አይነት ሪፍሌክስ አክሽኖች አሉ namely the somatic reflex actions and the autonomic reflex actions ብለን ሁለት እንከፍላቸዋለን ሪፍሌክስ አክሽኖችን። somatic reflex actions ምንድን ናቸው? involve our special senses ይሄ በሶማቲክ ምናቸው በሴንስ ኦርጋኖች አማካኝነት የሚከናወን ነው such as eyes, ears, pressure detectors and so on. Sense organs በመጠቀም የሚከናወኑ somatic reflexes produce a response by a muscle called somatic reflexes. በመስል በጡንቻዎች አማካኝነት መልስ የሚሰጡት include knee jerk reflex. knee jerk ማለት ወንበር ላይ ቁጭ ብላችሁ ጉልበታችሁን በሆነሽ በቀላል ነገር በእጃችሁም ጠርዝ ሊሆን ይችላል መታስተግራችሁ ወደ ውጭ ወላጭፋ knee jerk ብለን እንጠራዋለን። ያሰኛ ክፍላችሁ ተስፋ አደርጋለሁ። the withdrawal from heat from እጆቻችን ከኩስ ነገር ላይ ማንሳት many of the reflexes are protective ቀደም ብያቸዋለሁ ሪፍሌክሶቹ ፕሮቴክቲቭ ናቸው ስለዚህ ስሜትን ህዋሶቻችን ተጠቅሞ ሰውነታችን ራሱን ከአደጋ የሚጠብቅ ከሆነ ነው somatic reflex actions ብለን እንጠራቸዋለን ማለት ነው the autonomic reflexes involve sensors in internal organ ሴንሰሮቹ ወይም ለውጡ የሚያነቡት ሴሎች they are found in the internal organ ውስጣቸው ክፍሎቻችን ናቸው የሚገኙት it might be a heart it might be a lung it might be something like that ውስጣዊ የሚገኝ ክፍል ነው produce responses also in the internal organs ስለዚህ ስቲሙለሱ የት የሚገኘው ውስጥ ነው response internal organ ላይ happen የሚያደርገው called autonomic reflex ብለን እንጠራዋለን ማለት ነው include the reflex actions controlling heart rate and breathing rate ይሄ ከትንፈሳና ከልብ ምት ጋር የተገናኙት የሚገዙ they are through autonomic reflex action ናቸው ማለት ነው so from the diagram you can refer nervous system grouped into central nervous system and peripheral nervous system peripheral nervous system includes the somatic nervous system and the autonomic nervous system the autonomic nervous system also grouped into sympathetic and parasympathetic we will see in late these issues okay nervous system let's talk about nervous system the nervous system is divided physically into two major components physically ስንል ባላቸው አካላዊ መዋቅር ማለት ነው ወይ ደግሞ ፊዚካል ማለት በሚታይ በሚዳሰሰው ፓርት በመርኩዝ ማለት ፊዚካል ማለት grouped into two as the central nervous system CNS comprising the brain and the spinal cord diagram ደግሞ central nervous system የሚለው brain እና spinal cord ነው የሚይዘው the peripheral nervous system PNS which is comprising the cranial and spinal nerves cranial እና spinal nervoችን ይይዛል ይሄ peripheral nervous system ብለን እንጠራቸዋለን so comprising the cranial and spinal nerves if containing many sensory and motor neurons ብዙ ኒውሮኖችን ይይዛል ማለት ነው ስለዚህ central nervous system ፊዚካሊ በሁለት ይከፈላል ክፍሎቹን በማየት ማለት ነው central nervous system brain and spinal cord አለበት whereas the peripheral nervous system is consists the cranial nerves and spinal nerves and also other nerves which are arise from the spinal cord also included in the peripheral nervous system ይካተታሉ ማለት ነው we can also classify nervous system functionally ደግሞ በሚሰሩት ስራ ማለት ነው into two physically በሁለት ከፈላቸው functionally በሁለት ይከፈላሉ known as the somatic nervous system and the autonomic nervous system ብለን በሁለት ከፈላቸዋለን the somatic nervous system CNS which are integrates information from the spinal sense to the produce a response in skeletal muscle actually skeletal muscle ብቻ አይደለም ሌሎችም ይሆናሉ የግድ skeletal ብቻ አይደለም muscular ነው ይችላል anyhow ግን ምንድነው ዋናው integrates information from the special senses ከሴንስ ኦርጋኖቻችን መልእክቱን ወስደው and produce a response ያደርጋሉ respond ያደርጋሉ መልስ ይሰጣሉ skeletal system ሊሆን ይችላል muscular system ሊሆን ይችላል መልሱ የሚከናወነው ግን muscular systems ላይ skeletal system ይችላል መልእክቱ ግን መጀመሪያ መነሻው ምንድነው ስፔሻል ሴንስ ማለት ሴንስ ኦርጋኖቻችን የሚጠቀመው ነው ሶማቲክ ነርቨስ ሲስተም ቀደም ብያቸዋለሁ and the look from the diagram central nervous system can be from the internal environment ከሆነ autonomic ነው whereas from the external environment በሴንስ ኦርጋኖቻችን መልእክቱ የሚጀምር ከሆነ ነው as somatic nervous system ነው ብለን from the diagram ማየት ይችላልላችሁ ዲያግራሞች ላይ አስቀምጬላችኋለሁ ለምሳሌ on the right hand side የሚጀምረው ዲያግራም ላይ external environment መልእክቱ ከኤክስተርናል environment የሚገባ ከሆነ ነምበርሱም እንደዚህ የሚከናወን ከሆነ ነው ሶማቲክ ብለን whereas internal environment ውስጥ ለውጡን ተከናወን መልሱም ስቲሙለስ ተፈጥሮ እዛው መልሱ ደግሞ እዛው ውስጥ የሚያውቅ እንደ heart beat ሊሆን ይችላል lung ሊሆን ይችላል መልሱ እዛው ውስጥ የሚያውቅ ከሆነ ነው as
autonomic ብለን እንጠራዋለን። so the autonomic nervous system ANS integrates information from receptors in the internal organ ጉዳዩ ያለው internal organ ውስጥ ነው። ታችኛው ዲያግራም ላይ ለምሳሌ autonomic nervous system heart ሊሆን ይችላል and produces responses in the same other organs or glands እዛ ኦርጋን ላይ ነው ወይም የኦርጋን ላይ መልስ ይሰጥቻል ነው as autonomic ብለን እንጠራዋለን ማለት ነው። autonomic ብለን እንጠራዋለን። So the autonomic nervous system is further subdivided into 3 parts known as the sensory division, which transmits sensory nerve impulses into the central nervous system. Sensory division impulse which transmits sensory nerve impulses into the central nerve. ወደ nerve system መልእክት የሚቀበሉ የስሜት ህዋሶቻችን ነው ማለት ነው። sensory nerve vision ይባላል። sensory ማለት ውጭ የሚያነቡልን ስሜት ክፍሎቻችን የስሜት ህዋሳት ማለት ነው። ስለዚህ sensory division አላቸው። the second group ነው the sympathetic division ነው which transmits impulse from the central nervous system to the organs. ከሴንትራል ነርቨስ ሲስተሙ ወደ ኦርጋኖች የተለያዩ ኦርጋን ናቸው ሰውነት ክፍሎች ናቸው እንደ ልብ፣ ሳምባ፣ ኩላሊት እያመጣቸው ኦርጋን ናቸው ክፍሎች ማለት ነው። generally preparing the body to fight or flight, for example by increasing cardiac output and pulmonary ventilation and so on. ሲምፓቲክ የሚባሉት ኢሚዲየት የሆነ ቅጽበታዊ መልስ የሚሰጡ መልእክት ናቸው። ከትራንስሚት ኢምፐልስ ፍሮም ዘ ሴንትራል ነርቨስ ሲስተም ከሲኤንኤሱ ወደ ተለያዩ ኦርጋኖች መልእክት የሚወስድ ነው። ሰውነታችንን ለፍላይት ኦር ፋይት ለሚያዘጋጁ ናቸው ማለት ለምሳሌ ድንገት ቤት ያያጠናችሁ እያላችሁ ሳታስቡ ይሆን እባብ ነገር የሚመጣ ሁለት አማራጭ የምታደርጉ ሰውነታችሁ ኢሚዲየት ይሄንን የሚወስነው ወይ ወርጣችሁ ተመልጣላችሁ ኦር አልስ እባብ ለመግደል ተነሳላችሁ ፋይት ታደርጋላችሁ ወይ ደግሞ ትበራላችሁ ማለት ይሄን እንዲዘጋጅ የሚያደርገው ፓርት ነው ሲምፓቴቲክ ዲቪዥን ኦፍ autonomic nervous system እንጠራዋለን። the third group ነው the parasympathetic division ነው which acts antagonistically to the sympathetic branch and prepares the body for rest and repair, decreasing cardiac output and pulmonary ventilation. እነዚህ pulmonary ventilation እና cardiac የመስሎችን እንቅስቃሴ ዳውን በመቀነስ ሰውነታችን ወደ ኖርማል ሁኔታ እንዲመለስ የሚያስችል ነው parasympathetic ብለን እንጠራዋለን ማለት ነው። ኦሎምፒክ ፓራኦሎምፒክ ነው የሚባለው ማለት ነው። ሲምፓቴቲኮቹ አክሽን ውስጥ ያስችሏቸዋል። ከዛ በኋላ አክሽኑ ለምሳሌ እባቡን ከገደላቸው በኋላ ወደ ኖርማል ሁኔታቸው ለመመለስ parasympathetic ስራውን ይሰራሉ። these are the groups of autonomic nervous system. sensory division ላቸው መልእክቱን ከውጭ የሚያስገቡ ናቸው። አይን ሊሆን ይችላል፣ ካን ቢ ሄር ሊሆን ይችላል፣ ካን ቢ ኦር ስኪን ሊሆን ይችላል ማለት ነው።